ክፈለው ባላለው የመጣው ተውሳና ነው ለሶስት አመት ያህል ታመመን በስፋር ተብዬ ለምርመራ ከስድስት ወር በፊት እዚህ መጥቼ ስኳሩ ሌላ ነገር ወልዶ ቆየና ገንዘቤ ጨርሼ ህክምናዬ ጨርሼ ተስፋ በቆረጥኩበት ሰዓት ህዳር ወር ላይ እዚህ ቤት መጣሁ። ተስፋ ቆርጬ አላውቅም እኔ በኦርቶዶክስ ነኝ፣ ነገር ግን መጣሁ። እዚህ ነው ያረፍኩት። ተጸለየልኝ። እዚህ ከጸሎቱ በፊት ያለው ለሁለት ዓመት 24 ወር ያህል እንቅልፍ አልነበረኝም። ለሊት ሙሉ እንቅልፍ አልነበረኝም። ቴሌቪዥን ሳይለው ማድረው የማየው ነገር አይገባኝም። በህመም በስቃይ ላይ ነበርኩኝ እና ለህክምና እዚህ መጥቼ ህክምናውን ከጨረስኩ በኋላ ተስፋ ቆርጫለሁ። አንዳንድ ነገር አስቤያለሁ። አሁን ለመናገር ያሳፍረኛል። እና እዚህ ካደጋረፍኩበት ቤት በደመነፍስ ስጓዝ እዚህ ጋር ቤተ ፋጌ ዓለም አቀፍ ቸርች የፈውስ ፕሮግራም ሰኞ 9 ሰዓት ላይ እስከ ማታ 2 ሰዓት የሚል ነገር አየሁ። አላመንኩም፣ አይኔ ደነገጠ። ይሄ ነገር እውነት ነው? ሰው ይፈወሳል በጸሎት? እዚህ እኔ እፈወሳለሁ፣ እዚህ ፈውስ አለ፣ መዳን አለ እዚህ። እንግዳ እንደዚህ ከሆነ ለጌታ ስም ክብር አዋጋቸው። መጀመሪያ ያሰብኩት ሀሳብ ነው። ይሄ እንደዚህ የታሰበ ለእግዚአብሔር ቅድሚያ ልስጥ። እስቲ እሱ ልስማ። እግዚአብሔር እዚህ ቦታ ላይ አለ። ሰዎች ያመልካሉ፣ ሞኞች አይደሉም። እኔም እዛ በነበርኩበት ቦታ በኦርቶዶክስ ቤተክርስቲያን በነበርኩበት ጊዜ እግዚአብሔር ያድናል የሚለውን ነገር የተቀበልኩ ያመልኩ ቢሆንም ግን እድል ስጥ የሚል ነገር በጆሮ መጣ። ወደዚህ ፊት ሳሶ ለእግዚአብሔር ቅድሚያ ስጥ ነው ብለ ያሰብ ወደ ካደረገ በብር ሳይረዳ እላይ ሌላ ነገር ልታገኝ ልጅ አትበላሽ ይህ ነገር በጆሮ ይመጣል። ተንደርድር የሚገባት በደመናስ እና ያው ማውቀው ጸሎት አንድ ነው። በህይወት ስተኛ ሲነጋ ሲመሽ ዘወትር መጸለያው አባታችን የሚለው ጸሎት ነው። ሌላ ነገር አላውቅም፣ ሌላ መጸለያ አላውቅም። የማውቀው እሱ ስለሆነ እዛ ጋር ነበር የተቀመጥኩት። አባታችን እየጸለይኩ ምን ይሉኝ ይሆን? እንዴት ተብሎ ነው የሚጸለየው? ለነገር ስራ ነበር። ጸሎቴን ካደረስኩ በኋላ የስብከት ፕሮግራም ተጀመረ፣ ትምህርት ተሰጠ። ጊዜው ደርሶ የነቢይ ሰዓት ይታመማችሁ፣ እስቲ ተነሱ ተባለ። ወደዚህ መድረስ ወጣን። ከዛ ጋር ስነሳ የሚያማችሁ እዚህ አካባቢ የውስጥ በሽታ የሆነማቸ እኔን የሚመስል ነገር ተነስ እያለ ሴ ማንንም ትዕግስት አልነበረ። ተንደርድር ነው ይባት ተራ ደርሶ ምንህ ነው የሚያመስለ የማያመኝ ቦታ ያለሁለመና ነው የሚያመኛ እነሱ ቀጣቦ ተቀኛ ይህ ዶም ዛሬ መለሳለ ለምስክር ይመጣል። ሰውዬ ታምኑታላችሁ? እጃችሁ ዘሽ እዚህ ምሽት ጀምሮ ይህ አሁን ያልቆም ባቅ ነገ ጠዋት ይልና ቼክ ያደርግ ስፋሩ የለም ለ24 ዓመት እንቅልፍ ያልነበረ ሰውዬ በነበረበት ቤት ሙሉ
ከዛስ እንግዲህ አደረ ለሁለት አመት ጠይቴ ማጣቆም ክልፍ አዎ 24 ምንድን በሰለለ እንደዚህ ስለሆነ ቴሌቪዥን ከፍታለሁ ሚለውን አስማ ብዙ አላጣ አላጣመጥኩ ግን ብቻ እንደዳቀ ያነጋግረኝ እሱ ነው ያልኩት በቃ ከፍታለሁ እንግዲህ መጨረሻ ላይ ስለነዘ 12 ሰዓት ሆነ ወደ ስራ ያለው እና በዛ ከሰራ ላይ ነበርኩ ያ ስቃይ ነው አሁን ወደ ላይ ወጥቶ ሰላሜን አግኝቼ አስታውሳለሁ ያን ቀን ላይ ክፉ መንፈስ ነበር ከውስጡ ጮህ ሲወጣ ነበር እዚህ ጋር ሲጸልይለትና ይገለው የነበረው የዛሬ ወሪ መስለኛል እና እዚህ ጋር ትጅለኛል ያ ክፉ መንፈስ አያችሁ እንቅልፍን የሚከለክል የአጋንንት አሰራር ባንቱ ናታ ባይ የመጨረሻ በማቋረጥ ምን ይየቀው ብዙ ሰዎች አሁን ዓለማችን ላይ ብዙ ሰዎች እንቅልፍ በማጣት በሽታ ይሄ በዲፕሬሽን ስፒሪት ማለት ዓለማችን ላይ በሰለጠኑ ባደጉ ዓለማችን ላይ ብዙ ሰዎች የእንቅልፍ በሽታ የላቸው በመድኃኒት በተለያየ ነገር ነው የሚተኙት ጌታ እንዲህ አለ ለደቀ መዛሙርቶቹ እኔ አለ ሰላሜን እተውላችሁ አሜን ለኔ ምሰጣችሁ ሰላም አለ ዓለም እንደምሰጣችሁ አጠገብ ያለው ሰው ጨብጥና ኢየሱስ ሰላምህ ነው አሜን የሚለው የመጨረሻ ንግግር ካለው አባቴ ይናገርና አዎ እንግዲህ ብዙ ነው ጉዳዩ ብዙ ነው የቀረም ነገር ብዙ አለ ወገኖች ጸልዩልኝ አንዳንዴ ከራ ችግር አለ ከዛ በኋላ መጥቻለሁ ለጋኝ ከሶስት ወር ቆይታ በኋላ በዳ እዚህ መጣሁ ከሶስት ወር በኋላ መጥቻለሁ ያንን ቅሬታ ዳሳተን ነበር የመጣሁት የተጸለየበትን ውሃ ተሰጠኝ እሱን ጠጣሁ አሁን ደግሞ ከፍ አለ ሌሎቹ ነገሮች ችግሮቹ ሁሉ ትግሮት ሁሉ የጤና ማጣት ብቻ አይደለም ብዙ ችግር አለ ብዙ ችግር በሌላ ያለ ችግር ነበር እነዛ ዝግ ሌላ ነገር ዋው ማይ እና እግዚአብሔር ይመስገን ከዛ በኋላ ጌታ ነው ማገኘው ጌታን ሳገኝ ስልጣን ተሰጠኝ በሽታን መምታት የሚችል ስልጣን ተሰጠኝ ለካስ ከጌታ ጋር ስትሆን ባለስልጣን ይሆናል አቤት አቤት አያችሁ ዝማሬውን አመጣ ዝም ብሎ መኖር ከኢየሱስ ጋር ያው ዛሬ ስገቡ የሰይጣን ጭንቅላት አናጥላ ቆማችሁ ዝም ብሎ መኖር ከኢየሱስ ጋር ሃሌሉያ ዛሬ ይሄንን እየዘመራችሁ የሰይጣንን አናት እግዚአብሔር ከላዩ ላይ ያነሳል እጃችሁ ዘርጉና ዛሬ በሉ ዋጋችሁ የከፍታዬ ምሽት ነው በሉስ የጉብኝቴ ምሽት ነው በሉስ አንድ ሰው ጮሆ አሜን ብሎ ይወሰድስ ጌታን አገኘው እኔ ባለስልጣን ሁሉን በስልጣን እየሆነ አምሮብኝ ለምስክርነት ከዚህ በኋላ ተራ ሰው አይደለሁም በበሽታ ላይ ባለስልጣን ነኝ አሜን
ሀገር ላይ ቃለ ስልጣን አሜን በለው ማታራስ በደዊ ላይ ቃለ ስልጣን አሜን ስሙን መጥራት ብቻ በቂ ነው አሜን ከዛ በኋላ መላ ነው ያለው የሚር ባይ ነው ግን እንዳይመስላችሁ ወንጌል እንግዲህ ቋራው ተቀየረ አሜን ቋራው ሌላ ነው አሜን እንቅልፍ ማጣቱ ተመልሶ መጣ እስከ አሜን ለምን መጣ ትሉ በመተመናዘዘ መሰላችሁ ለዘሎት እሺ ያዙት እንዴ ነው ቆይ ዛሬ እሳቸው ይሄን ጥሩምባ ሲነፉ እግዚአብሔር እንዲያለ ህዝቤ ላንዴና ለመጨረሻ ላያዳግም አይቶ ወደ ማቆ ነገር ይሻገራል እያማህን ታያስ